ሰላም ክብራትና ክብራን የቻናላችን ቤተሰቦች እንደምን አላችሁ? ዛሬ አንድ ቪዲዮ ይዤላችሁ ልመጣ ወደድኩ። ኮሜንት ላይ እንዲሁም የተለያየ አስተያየት ደርሶኛል። ምንድነው የደረሰኝ አስተያየት? ስለ ፍሪጅ አለካክ አሳየን ብላችሁ ነበር፣ እንዲሁም በድምጽ የታገዘ አድርግልን ባላችሁ መሰረት ዛሬ ፍሪጅ መስራትና ለመስራቱ መቃጠልና ለመቃጠሉን እንዴት ማወቅ እንችላለን የሚለው እናያለን። በነገራችን ላይ ፍሪጅ ስንት አይነት ፍሪጅ አለ? ብዙ ጊዜ እኛ የምናውቀው በተለምዶ በቤት ውስጥ እንዲሁም በሆቴሎች ውስጥ የምናገኘው አይነት ፍሪጅ አለ። በርካታ የፍሪጅ አይነቶች አሉ። ኢንዱስትሪያል የሚባል አለ፣ እንዲሁም መኪና ላይ የሚገጠም የመኪና ፍሪጅ፣ ብዙ አይነት ፍሪጆች አሉ። እኛ የምናየው ምንድነው ኮሜርሻል ፍሪጅ ሪፍሪጅሬተር የሚባለው ነው። ኮሜርሻል ሪፍሪጅሬተር ሁለት አይነት ፍሪጆች አሉ። እነሱም በፋን ሲስተም የሚቀዘቅዙና በኖርማል ሲስተም የሚቀዘቅዙ ናቸው። እንዲሁም በቅርጻቸው ብዙ አይነት አሉ። ዲፕ የምንለው ወይም አግድም ሼፕ ያለው ፍሪጅ አለ፣ የቁም ፍሪጅ አለ። እንዲሁም በመጠናቸው በርካታ አይነት ፍሪጆች እናገኛለን። ከዚያ ውስጥ እንዴት እንለካለን የሚለውን ዛሬ አሳያችኋለሁ። ተመሳሳይ አይነት አሰራር ነው ያላቸው በነገራችን ላይ። ነገር ግን ብዙውን ጊዜ የመቃጠል ሞተራቸው የመቃጠል እድላቸው የትኛው ነው ብንል ኖርማል ሲስተሞች ከፋን ሲስተሞች የበለጠ ሞተራቸው የመጎዳት አይነት እድል ይኖረዋል። ስለዚህ ሞተር መቃጠልና ለመቃጠሉን እንዴት ቼክ እናደርጋለን የሚለውን በሜልቲሜትራችን አማካኝነት ቼክ እናደርጋለን። እንዲሁም ፋን ሲስተም የሚባሉትንም የተወሰነ ነገር ላሳያችሁ እሞክራለሁ። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁኝ። ከዛ በፊት ግን ለዚህ ቻናል አዲስ ሆናችሁ ካላችሁ ሰብስክራይብ የሚለውን በተን በመጫን ቤተሰብ ሁኑ። በርካታ ትምህርቶችን ወደ እናንተ አቀርባለሁ፣ ተጠቃሚም ትሆናላችሁ። ወዳችሁና ፍቅዳችሁ ስለምትመለከቱኝ እጅግ አድርጌ አመሰግናለሁ። ላይክ፣ ሼር፣ ሰብስክራይብ እንዲሁም ኮሜንት እንዳይረሳ። አሁን ቀጥታ ወደ ቪዲዮ እንሄዳለን። መልካም ጊዜ። እሺ፣ አሁን የምትመለከቷት እቺ ሪፍሪጅሬተር አለች። እንዴት ነው መስራትና ለመስራቷን? እቺ አጋጣሚ ስንሰካ ጸጥ ልትል ትችላለች። ላይት እየበራ ላይሰራ ይችላል። ግን ላይት መስራቱ ብቻውን ፍሪጁ እንዲሰራ ያደርገው፣ ምክንያቱም የላይቱ የሚሄድበት መስመር ለብቻ ስለሆነ። ከዛ በኋላ እንደምትመለከቱት ኮንቲኒቲ ላይ ነው የምንለካው። ፍሪጅ ላይ የምንለካው ምንድነው? ኮንቲኒቲ ነው። ምክንያቱም መስመሩ ኖርማል መሆኑን ነው በመልቲሜትር የምንጠቀም። ድምፅ ካለው መልቲሜትራችን ቁጥሩ ማየት ያን ያህል ላይጠበቅብን ይችላል። እንደምትመለከቱት ላይትም ድምፅም ይሰጣል፣ ሜትሩን ሳጋጨው ማለት ነው። ስለዚህ ቀጥታ ምን የምናደርገው የፍሪጁን ፕለግ ሶኬቱን አንዱን ጫፍ ከአንዱ ጫፍ ጋር ስናጋጨው ድምፅ መስጠት አለበት። ድምፅ እየሰጠኝ የለም። ይሄ ይሰጣል፣ መልቲሜትሩ ይሰራል፣ ግን ሁለቱ እንደዚህ ስናጋጨው እየሰራ አይደለም ፍሪጁ። ስለዚህ ይህኛው እስከ ሞተሩ ያለው ችግር መስመር ላይ ችግር አለ፣ አሊያም ምናልባትም ኤሌክትሪክ መስመሩ ተቋርጦ ሊሆን ይችላል ማለት ነው። እሺ፣ ምንድነው እነዚህ ለምሳሌ አውልቄያቸዋለሁ። ስለዚህ ሞተሩ ላይ ድረስ ካለው ድረስ ችግር አለ ማለት ነው። ከዛዎች ደግሞ ይህ እንደወለቀ ከሞተሩ እነዚህ እንደምትመለከቷቸው ሞተር ላይ የሚገጠሙት ናቸው። ሞተር ላይ ይገጠሙና እዚህ ጋር ኮምፕረሰር የሚባለው ላይ፣ ምክንያቱም ኮምፕረሰር ሾርት ሰርኪዩት ነው፣ ድምፅ የሚሰጠንም ይሄኛው ሾርት ሰርኪዩት ስለሆነ ነው። እነዚህ ከነቀልናቸው ግን ሾርት አይደለም፣ ምክንያቱም ሾርት ቢሆን ኖሮ እነዚህ ነቅለናቸው ኮንታክት ሊያደርግብን ይችላል። ከዛ ውጭ መስመሩ ቼክ ማድረግ ቢጠበቅብን ያንን ነቅለን ምንድን ነው የምናደርገው? አንዷን ጫፍ እዚች ጋር ያለችዋን ከአንዷን ጫፍ ጋር እናገናኛለን። እችኛዋ መስመር ልክ ነች ማለት ነው። ከዛ በኋላ እችኛዋን ይዝናውንም ከሌላኛዋ ጫፍ ጋር ስናጋጨው ድምፅ ሰጠን። ስለዚህ እዚህ ድረስ ያለው መስመር ልክ ነው። ቴርሞስታት ራሱ ብትበላቸው የዘግታበት ጋር ድምፅ አይሰጠንም። ስለዚህ ቴርሞስታቷም እየሰራች ነው፣ መስመራችንም ልክ ነው ማለት ነው። ከዛ ውጭ ደግሞ ይህንን እንሰካና ሁለቱ ላይ ስናጋጨው መስራቱን ድምፅ መኖሩን እናያለን። እሺ፣ አሁን እነዛን ቀጥያቸዋለሁ። ቀጥታ እዚህ ጋር ሳጋጨው ድምፅ መስጠት አለበት። ድምፅ እየሰጠኝ አይደለም፣ ምንድን ነው ምክንያቱ ብለን ፈተን የገጠምናቸው እናያለን። ለምሳሌ እች እንለካለን። ስለዚህ እቺ ድምፅ እየሰጠኝ ይችኝ አይደለም፣ ምክንያቱ ምንድን ነው? እቺ ኦቨርሎዷ እየሰራች አይደለም ማለት ነው። ሪሊዋን ቼክ እናደርጋለን።
ሪሊዋን በክፍት ስናደርጋቸው ድዝ ውስጥ አለበት ች ትሰራለች። ስለዚህ ምክንያቶች ኮንቲኒቲ መስጠት አለባት። አንዳንዴ ኮንቲኒቲ እየሰጠን ምናልባት እነዚህ የማይሰሩ ከሆነ አንደኛ የሚወጣውን ቮልቴጅ እንለካለን። ሲቀጥል ደግሞ የዚች ሬዚስታንስ ሀይ ከሆነ ራሱ ፓወር ትክክለኛ ፓወር ስለማይደርሰው ይችንም ቀይረን ቼክ ማድረግ ይኖርብናል። ምክንያቱም ሬዚስታንስ በጨመረ ቁጥር ቮልቴጅ ይቀንሳል። ለምሳሌ አንድን ፓወር 100 ሜትር ርቀት ላይ ስንወስደው እና 10 ሜትር ርቀት ላይ ስንወስደው የምናገኘው ፓወር እኩል አይደግልም። ስለዚህ እቺኛዋ በጣም ሃይ የሆነ ሬዚስታንስ ካላት ምናልባትም ተገቢውን ፓወር ካላገኘ ላይሰራልን ይችላል። እነዚህን በመቀየር ማግኘት መሞከር እንችላለን ማለት ነው። ብዙን ጊዜ ኦቨር ቮልቴጅ ፕሮቴክት ታደርግልን ይችላል። ክሎዝ ታደርግና ታስቀራለች። አንዳንዴ ዘግታ ስትቀር ምናልባትም ዘግታ በመቅረቷ ነው እየሰራችልን ያደለችው ማለት ነው። ስለዚህ ከዛ ውጭ ደግሞ ሞተር እንዴት እናደርጋለን? አንዳንዴ በድምፅ ምናልባት እንትን ምንል ከሆነ የሞተር ድምፅ ትክክለኛ ድምፅ ምንለዋለን። የኮንቲኒቲ ልክ ስናዳምጠው እንደምታዩት ትክክለኛ ድምፅ ይሄ ነው። የሚረብሽ አይነት ድምፅ የሚያወጣል አንዳንዴ ሞተሩ ሲቃጠል። ሲቀጥል ደግሞ የሚገባ ትክክለኛ ፓወር እየገባለት ይሄኛው ምንም አይነት ድምፅ ከሌለው ሞተሩ ተቃጥሏል ማለት ነው። በዚህ መንገድ ማወቅ እንችላለን። አለም ደግሞ እዛው ይዘጋል። እዛው ቀጭ ያለ ስር የሚዘጋ ከሆነም ሞተራችንን ሪፕሌስ በማድረግ እንትን ማለት እንችላለን። አዲስ ሞተር በማምጣት እዚህ ጋር እንደምትመለከቱት ብይዱን በማስለቀቅ እንቀይራለን። ግን ያን ከማድረጋችን በፊት በምንበይድበት ሰዓት በመጀመሪያ አለም በቻርጅንግ በምን ቻርጅ ወይም በምንሞላበት በኩል ሰብረን መጀመሪያ ጋዙን ማስወጣት አለብን። ምክንያቱም በምንበይድበት ሰዓት ስናወጣው እዚህ ውስጥ ላይ ያለው ጋዝ ምናልባት ጭሱ አይናችን የማቃጠላም ነገር ሊኖር ስለሚችል ወይ በዚህ አለም ደግሞ እዚህ ጋር እንደምትመለከቷት ይችኛዋ ፊልትሮ ትባላለች። በፊልትሮ በኩል በመብሳት ጋዙን ማስተንፈስ እንችላለን። በዛውም ይሄኛው ኮንደንሰሩ ውስጡ ክፍት መሆኑን ቼክ እናደርጋለን። አንዳንድ ፍሪጆች ብዙን ጊዜ ተዘግተው በሚቆዩበት ጊዜ ፊልትሮ አሊያም ኮንደንሰር ሊደፍንብን ይችላል። አሊያም ዘይት አምጣ ይቺ ልደፍን ትችላለች። ፊልትሮ አለመድፈኗ በዛው ለቼክ ለማድረግ ልክ እንዲህ ስትነካ ልክ እንደዚህ አይነት በምታደርጉበት ሰዓት ሸዋሸዋ የሚል ድምፅ ወይም የአሸዋ አይነት ድምፅ ታሰማናለች። የፊልትሮ ስራ ምንድን ነው? ፊልትሮ እዚህ ውስጥ የመጣውን አየር በሚዘዋወረውን አየር አጣርታ ወደ በካፒለር ቲዩብ አማካኝነት ወደ ውስጥ ወይም ወደ ኢቫፖሬተር የምትልክልን ነች። የተጣራና ቀዝቀዝ ያለ አየር የመጠነኛ ቅዝቃዜ የሚፈጠርበት ቦታ ነው። ልክ እስከዚህ ድረስ ከፍተኛ የሆነ ወይም ሞቃት የሚባለው አየር የሚመጣበት ነው። ከሞተሩ አውትፑት ጀምሮ ማለት ነው። ሞተር አንድ አውትፑት እና ሁለት ኢንፑት ነው ያለው። አንደኛው አውትፑት ጋዝ የሚተላለፍበት ይኸኛው የምታየት ነው። ኦክሲጅን ተላለፍና ከኮንደንሰር ወጥቶ ወደ ፊልትሮ ከዛም በካፒላሪ ቲዩብ አማካኝነት ቀጥታ ወደ ኢቫፖሬተር ይሄዳል። ከኢቫፖሬተር ከወጣ በኋላ ቀዝቅዞ ስራውን ከጨረሰ በኋላ በዚህ በምትመለከቱት ኮፐር አማካኝነት ወደ ሞተር ይገባል። አንደኛው ኢንፑቱ ይሄ ነው። ሁለተኛው ደግሞ ቻርጅ የምናደርግበት ነው። ቻርጅ የምናደርግበት ወይም ጋዝ የምንሞላበት ቲዩብ ማለት ነው የምትመለከቱት። በዚህ አማካኝነት ፍሪጅ ይሰራል። ሞተር በዚህ ይወጣል፣ በታች ይገባል ማለት ነው። ስለዚህ ሞተር በምንቀይርበት ሰዓት አንደኛች ፊልትሮ ጋር የምትመለከቶችን ነገር አየር መውጣት አለብን። ብዙ ጊዜ ሞተር ስንበይድ አለም ጋዝ ስንሞላ ውስጡ ጭስ ሊገባብን ይችላል በምንበይድበት ጊዜ። የዛን ጊዜ ፊልትሮ ላይ በጎን ወይ ስማር እንበሳና አለም በምንፈልገው ነገር በስተን ልክ በይድን ከጨረስን በኋላ ጋዝ ሰጠት ሰጠት እያደረግን ማስተንፈስ ትችላለን። አለም ደግሞ ምናልባት ሞተር አለ ልክ ውስጥ የገባውን አየር ልክ የሚልልን ዲናሞ ነገር ነው ማውጣት የሚችልበት አጋጣሚ አለ። ግን ለዛ ከኃይለኛ ወጪ ያን ያህል ወጪ ማውጣት አላስፈላጊ ስለሆነ ይችኛዋን በመብሳት ጫፍ ላይ የተወሰነች በስተን ልክ ጋዝ ሰጠት ሰጠት አድርገን ውስጥ ያለውን ጭስ ካስወጣን በኋላ መልሰን እንበይዳታለን። በዚህ ከበየርነው በኋላ ቀጥታ ጋዛችንን መሙላት እንችላለን ማለት ነው። ስለዚህ እንደነገርኳችሁ ፍሪጅ መጀመሪያ ደረጃ ኮንቲኒቲ ታያላችሁ። ድምፅ ከሌለው መስመሩ መጀመሪያ ቼክ ታደርጋላችሁ። ድምፅ ካለው ግን ሞተሩን ቼክ ታደርጋላችሁ። ብዙ ጊዜ ድምፅ ካለው የሞተር ችግር ነው እንጂ ሌሎች እነዚህ ራሱ የእነዚህ ችግርም አይኖርም። ምክንያቱም እነዚህ ድምፅ ካስተላለፉ ኮንቲኒቲ አይሰጠንም። ምናልባት አሁን እንዳያችሁት ግን ይችኛዋ ኦቨርሎዷ ክሎዝ ካደረገች ድምፅ ላይሰጠን ይችላል። አሊያም ደግሞ ቴርሞስታቷ ራሱ ዘግታ ከቀረችም ድምፅ አይሰጠንም። ኮንቲኒቲ ካለ ቀጥታ ቼክ እናደርጋለን። አሊያም ደግሞ ይህንን ሰካና ሶኬቱን ከኦቨርሎድ እና ወደ ሪሌይ የሚገባበት ላይ በመልቲሜትራችን አማካኝነት
700 ኤሲ ኤሲ ቮልቴጅ ስለሆነ ፍሪጅ የሚጠቀመው ኤሲ 700 ቮልቴጅ ካረግ በኋላ ወደዚህ የሚገባውን እንለካለን። ከለካል በኋላ የምንሰጠው ፓወር እዚህ የሚደርስ ከሆነ በትክክል የሞተር ችግር ነው ማለት ነው። ሌላው ደግሞ ፋን ሲስተም ፍሪጆች ኤልጂ እና ሳምሰንጎች ደግሞ ሙቀቱን ታያላችሁ፣ ሰኩትና ጀርባው ምን ሊሞቅ ይችላል ግን አያቀዘቅዝም። ያ ምንድነው ችግሩ? ቀጥታ የፋንስ ችግር ነው። ይህ ኢቫፖሬተር ፋን በአለም የበረዶ ቤት ፋን የሚባለውን ትፈቱና ትቀይራላችሁ። ከዚህ በፊት ቪዲዮ ሰርቼላችኋለሁ ፋን እንዴት ሪፕሌስ እንደሚደረግ፣ ያን ገብታችሁ ማየት ትችላላችሁ። በዛ መሰረት ሪፕሌስ አድርገን ማየት እንችላለን ማለት ነው። ይቺ የምትመለከቷት ኖርማል ሲስተም የምትባል የፍሪጅ አይነት ነች። ፋን ሲስተም የሚባሉት አሉ በርካታ። እስኪ ከቻልኩ እሱን ቪዲዮ አሁን አሳያችኋለሁ። ብዙም ጊዜ ለምሳሌ ኤልጂ ሳምሰንግ የሚባሉት ፋን ናቸው። ከዛ ውጭ ደግሞ ለኮመርሻል ሆቴሎች ላይ ምናምን ስገቡ አይታችሁ ከሆነ በርካታ ፋን ሲስተሞች አሉ። ማለትም ድርጅት የሚሰጣቸው ዋሊያ፣ ሀበሻ፣ ኮካ፣ ዳሽን እንደዚህ የቢራና የለስላሳ ካምፓኒዎች ለራሳቸው ምርቱ እንዲተዋወቅላቸው በመፈለግ ይሰጧቸዋል። እሱን እስኪ እዚህ አንድ ሆቴል አለ፣ እሱ ጋር ሂጅ ላሳያችሁ። ይች የምትመለከቷት ኖርማል ሲስተም ናት። እንደምታዩት እዚህ ውስጥ ቀጥታ ኮፐር ላይ ያለ በውስጥ በኩል ሲልድ ናቸው። በዛ አማካኝነት ቅስቃሴ ይፈጠራል። የታችኛው ላይም ከላይኛው ላይም አለው፣ ግን ላይ እዚህ በረዶ ቤት ያለው የኮፐር መጠንና ከታች ያለው የኮፐር መጠን ይለያያል። ምክንያቱም በረዶ ቤት ላይ ከፍተኛ የሆነ ቅስቃሴ ስለሚፈለግ ማለት ነው። እች እንደምት ማለት ምንም ነገር የላትም። ፋን ሲስተሞችን ደግሞ አዛያቸዋለሁ። በርካታ አይነት ፋን ሲስተሞች ነው ያሉት። ይህ የምትመለከቱት ፋን እንግዲህ ቅዝቃዜን ወደታች በመግዘፍ እስከ ታች ድረስ ያለው የፍሪጁ ክፍል ከፍተኛ የሆነ ቅዝቃዜ እንዲኖረው ያደርጋል ማለት ነው። ሌላው እዚህ ጋር ሌቨል አለች፣ የቅዝቃዜ መጠኑ የምንጨምርበት የምንቀንስበት። ልክ ይሄኛው በጨመረው ቁጥር ከፍተኛ የሆነ ቅዝቃዜ እስኪ በረዶ ሊሰራበት ይችላል። በተለይ እዚች አካባቢ የጀመረ ሁለተኛው ክፍል ላይ በረዶ የመስራት ነገር ሊኖር ይችላል። አሁን እየሰራ የለ ፍሪጁ አጋጣሚ ነው ማለት ነው። ይህ የምትመለከቱ ደግሞ ሀበሻ ቢራ የሚሰጠው የፍሪጅ አይነት ነው። ይህ ፋኑ አይታይም፣ ግን እንደምትመለከቱ እዚህ ጋር ኦን ኦፍ አለ። ሌብሉን በጨመረ ቁጥር ልክ እንደዚያ ተመሳሳይ ነገር ነው ያለ። ይህ እንደምትመለከቱ እንግዲህ አየርን ወደ ታች በመግዘፍ ሙሉ የፍሪጁ ክፍል እንዲቀዘቅዝልን ያደርጋል ማለት ነው። ይህ እንግዲህ በፋንስተብ የሚቀዘቅዙት ናቸው፣ ለኮመርሻል ያሉት ናቸው እንጂ ብዙ ጊዜ ቤት ውስጥ ያለ ሳምሰንግ ኤልጂ ያልኳቸው ደግሞ ትንሽ ለየት ይላል፣ ግን አሰራሩ ተመሳሳይ አይነት ባህሪ ነው ያለው ማለት ነው። ዛሬ ይዤላችሁ የቀረብኩት ቪዲዮ ይህን ይመስል ነበር። ጥሩ ነገር እንደምታገኙ ተስፋ አደርጋለሁ። ቀጣይ በሌላ ቪዲዮ እመለሳለሁ። ሀሳብ አስተያየታችሁን ከታች አስቀምጡልኝ፣ አሊያም እንዳቀርብላችሁ ይዤላችሁ እንድመጣው የምትፈልጉት ነገር ካለ እሱንም ጻፉልኝ። ለዚህ ዩቱብ ቻናል አዲስ የሆናችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ የሚሆን በርካታ ነገሮችን እንማማራለን። ስለምትሰጡኝ አስተያየት አብራችሁ ስለሆናችሁ ስለምታበረታቱኝም እጅግ አድርጌ አመሰግናለሁ። ሰላም ሁኑልኝ።